ህዋት አሁንም ከፍተኛ ስጋት ነው። የበፊት የነበረው ጥንካሬ የለም እንጂ አሁንም ስጋት ነው። ስለዚህ ስጋት ካለ ደግሞ በተለይ በስጋት ደረጃ ዋና የተጋረጠበት የወልቃይትና የራያ አካባቢ ያማሮ ማህበረሰብ አሁንም መከላከያ ርቆት እንዲሄድ አያስፈልግም። መሳተፍ አለባቸው። በተደጋጋሚ እንደሚባለው ያማራ ህዝብ ወታደራዊ ሜዳ ወታደራዊ ውሎ በታሪክ ውስጥ የተመዘገበ ሽንፈት የለው። በሱዳን በኩልም እንዲሁ አንደኛ የህዋት ታጣቂዎች ወደ ሱዳን ፈርቶ የነበሩት አሁንም በሽው የሚቆጠሩ ወደ ወልቃይት የመመለስ ፍላጎት እንዳላቸውና ከማከለው የህዋት አመራር ጋር ግንኙነት በመፍጠር ይሄን ሊያረጉ እንደሚችሉ ተጨባጭ ስጋት ስለመኖራቸው አሁን ያለ ማከፍ ቪዲዮዎች ምስክርነት አለ። በተለይ የአማራ ፖለቲካ የሚባለው ደግሞ የክልሉ ፖለቲካ በተለይ የባዴን ፖለቲካ ብለን እንደጠራው እንችላለን። እንዳለፉት 30 አመታት በመጣበት መንገድ የባዴን ፖለቲካ ጸረ ምሁር ነው የሚባል ነገር አለ። አሁን የኢትዮጵያ መንግስት አጠቃላይ 2013 ማነው 2014 በጀትን አጽድቋል። ሲያጸድቅ ወልቃይትና ራያ አጣፈንታቸው የት ጋር እንደሆነ አልተለየም። የአማራ ፖለቲካ ምሁራኖች እንዲርቁት ከምሁራን የደረቀ እንዲሆን ፖለቲካው ወይ ደግሞ ከምሁራን ካረጋግጣቸው ያሉ ሰዎች እጅ ውስጥ እንዲወድቅ ማድረጉ ምንም የሚካድ ነገር አይደለም። አሁን አማራ ያለበት የፖለቲካ ሁኔታ በእውነቱ ኢትዮጵያ ስትፈተን በትልቁ አማራ የተፈተነበት ጊዜ መሆኑን አሁኑ በጀት ላይ የታየ ጉዳይ ነው። ብዙ ነገር የተባለበት አይደለም። አሁንም የአማራ ክልል በጀት በሚያሳዝን ሁኔታ ከታች ነው ያለው። አሁን ስለ አማራ በጎ ታሪኮች የተጻፉትን በየላይብራሪው እንኳን ተማሪዎቹንም ይቀዱ ነበር፣ ይቀደዱ ያወጡ ነበር፣ ወረቀቶችን ይቀደዱ ያወጡ ነበር፣ እስከዚህ ድረስ ይደርሱ ነበር። የህዋትና የሻቢያ ሰዎች እስከዚህ ድረስ ነው የተሰራው። በዋናነት ኢትዮጵያ ላይ ከተጋረጡ አንኳር ጉዳዮች መካከል የህዋትና የሱዳን ጉዳዮችን ማንሳት እንችላለን። ሁለቱም ከአማራ ክልል ጋር በቀጥታ ግንኙነት ያላቸው ጉዳዮች ናቸው። መከላከያ ሰራዊትን በተመለከተ የአማራ ህዝብ ያለው ትክክለኛ ምስል ወይም ደግሞ ትክክለኛ እይታ ጎልቶ የወጣበት ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ነጻ አንደበት ፕሮግራማችን ነው። በዛሬው ነጻ አንደበት ፕሮግራማችን በአማራ ወቅታዊ የፖለቲካ ሁኔታዎች ላይ እየተወያየን ቆይታ እናደርጋለን። በተለይ ደግሞ አሁን ካለው አጠቃላይ አገራዊ ዓለም አቀፍና ውጫዊ የፖለቲካ አሰላለፍ አንጻር አማራ በወቅታዊ ሁኔታ የሚፈተንበት ጊዜ በመሆኑ ከዚህ አንጻር የመፍትሄ ሐሳቦችንና ያሉ ወቅታዊ ተጨባጭ መረጃዎችን እያቀረብን አብራችሁን እንቆያለን። አብረናችሁ የምንቆየው ባልደረባዬ በላይ ማናየና እኔ በለጠ ካሳ ነኝ። እንደወትሮ በላይ ማናየ ዝግጅቱን ጨርሶ እዚህ ስቱዲዮ ተገኝቷል። በላይ እንኳን ደህና መጣህ። አመሰግናለሁ በለጠ። መልካም። በመግቢያ እንዳልኩት እንግዲህ እንደሚታወቀው አሁን አገራችን በውጫዊ በውስጣዊ ሁኔታዎች እጅግ አጣብቂኝ የፖለቲካ መንገድ ውስጥ ነው ያለችው። ከዚህ አንፃር ደግሞ የፖለቲካው ተለይቶ ሲታይ ለአማራው ደግሞ የተለዩ ለብቻቸው የሚመጡ የሚመስሉ አደጋዎችና ጫናዎች አሉ። ከዚህ አንፃር አሁን የአማራ ፖለቲከኞች የአማራ እንደ ክልል እያስተዳደረ ያለ የክልሉ መንግስት እና በማዕከላዊ ደረጃም ያሉ አካላቶች አሉ። ወደ እነዚህ አካላቶች ኃላፊነትና ሚና ወይ ደግሞ መደረግ ያለባቸው ጉዳዮች ከመግባታችን በፊት እስኪ አሁናዊ የአማራ ፖለቲካ እይታውን በማንሳት ጀምር እስኪ። ጥሩ፣ አመሰግናለሁ በድጋሚ በለጠ። የኢትዮጵያ ሁኔታ እንግዲህ አጠቃላይ አሁን ባለበት ሁኔታ ሲገለጽ ብዙ የሀገር ቤት የፖለቲካ ኃይሎች በተቃርኖ የቀሰቀሱት ወይም ደግሞ ያደረጉት ዘመቻ ውጤት ነው ብሎ መናገር ይቻላል። በተለይ እንደ ኦነግና ህወሓት ያሰማሯቸው የፖለቲካ ኃይሎች የዓለም አቀፍ ማህበረሰቡን እይታ በማዛባትና የተሳሳተ መረጃ በመስጠት ወይም ደግሞ የተሳሳተው ትርክት ላለፉት ዓመታት የነበረው እንዲቀጥልና እንዲሁም ተጠናክሮ እንዲመጣ በማድረግ በኩል ብዙ ስራ ሰርተዋል ማለት ይቻላል። ከዚህ ስራ ዋና ተጎጂ ሆኖ የሚመጣው እንደ ሀገር ኢትዮጵያ ብትጠራ በማህበረሰብ ደረጃ ደግሞ አማራው ላይ ነው። አሁን ያለውን የዶክተር አብይ መንግስት የአማራ መንግስት ብሎ ቅስቀሳ ያደረጉት የህወሓትና የኦነግ አፍቃሪ የፖለቲካ ኃይሎች ናቸው፣ ምንም እንኳን እውነታው ሌላ ቢሆንም ማለት ነው። ስለዚህ አሁን አማራ ያለበት የፖለቲካ ሁኔታ በእውነቱ ኢትዮጵያ ስትፈተን በትልቁ አማራ የተፈተነበት ጊዜ መሆኑን አሁን ካነሳሁት ሁኔታ ጋር ማያያዝ ይቻላል። በዓለም አቀፍ ግንኙነት ይህን የመሰለ ይሁን እንጂ በጉርብትና ብታየው
የኢትዮጵያ ሉዓላዊነት ጉዳይ ይሁን እንጂ አሁን ጓናን ኢትዮጵያ ከተጋረጡ አንኳር ጉዳዮች መካከል የህዋትና የሱዳን ጉዳዮችን ማንሳት እንችላለን። ሁለቱም ከአማራ ክልል ጋር በቀጥታ ግንኙነት ያላቸው ጉዳዮች ናቸው። የአማራስ ጓናነት የሚኖርበት ማለት ነው አማራ ክልል። ስለዚህ የኢትዮጵያ ፖለቲካ አሁን በተፈተነበት አቋም እንደ ሀገር ሁላችንም የምንጋራው ሁሉም የኢትዮጵያ ብሔረሰብ የሚጋራው ፈተና እንዳለ ሆኖ በተለይ ደግሞ አሁን ካነሳው አንጻር አማራ በእጅጉ የተፈተነበት ወይም ደግሞ የሚፈተነበት ጊዜ ነው። በአንጻሩ ደግሞ ይሄንን በል እንጂ ፈተናውን እንበል እንጂ በጽኑ ደግሞ አሁን ኢትዮጵያ ያለችበት ሁኔታ በተሻለም ቢሆን ህዋትን በዚህ ደረጃ የተዳከመ አቅም እንዲኖረው በማስቻል ሂደት ውስጥ ከፌደራል መንግስቱ ጋር ተናነሰ ምናልባት በእጅጉ ሚናው የተወጣ ክልል ደግሞ የአማራ ክልል መሆኑን አብሮ ማንሳት ያስፈልጋል። ፈተናውን ብቻ ሳይሆን ፈተናውን ያዳከመበት ሁኔታ ምን እንዳለ ደግሞ ማንሳት ያስፈልጋል። በተለይ ራያና ወልቃይት አካባቢ የነበረውን የአማራ ህዝብ ሰቆቃ በትንሹም ቢሆን ማስታገስ ተችሏል። ይሄንን ቀጣይነት እንዲኖረው የማድረግ ያለ ማድረግ ጉዳይ ነው የዛሬው ዋናው ትኩረት የምናደርገው እንጂ ይሄንን ማድረግ በቻሉ መቻሉ ራሱ እንደ ስኬት የተመዘገበ መሆኑን ማንሳት ፈልጋለሁ። አንደኛው ይሄ ነው። ሁለተኛው እንደ ፖለቲካል ኢንቲቲ አሁን ያማራ አጠቃላይ የፖለቲካ ኢሊት ቢያንስ ጥሩ መረዳት ላይ ደርሷል ለማለት ይቻላል። የተጋረጠበት ነገር አፈተና የተሻለ በመረዳት አሁን ላይ ጥሩ ነው ብለን መናገር እንችላለን። ይሄንን ካልሁ ይዘንዳ እኔ በአማራ ክልል በኩል ያልተሰሩ ስራዎች በርካታ ስለሆኑ እሱ ላይ እንድናተኩር ነው መልካምም የሆነው እሱ ስለሆነ በለጠ አሁን ፈተናዎች አሉ ብለና በአማራ ክልል አትሊስት ኢትዮጵያ እንደ ሀገር መሰረው ስራ እንዳለ ሆኖ ክልሉ ምን ማድረግ ይችላል የሚለው ላይ ማተኮር ፈልጋለሁ። የፖለቲካ ኢሊቱም የአማራ የፖለቲካ ኢሊት በተለይ አማራ ክልልን እንደ አንድ ትልቅ ስቴት ቆጥሮ ስራዎችን መስራት የሚያስችል የተጠናከረ ሞዴል የሆነ ክልል መስራት የሚያስችል ስራ መስራት የሚችልበት አቅም አለ። ያንን አቅም እስካሁን አልተጠቀመም። ምናልባት ወያኔ ክልሎቹን ክልል አልቀበልም በማለት ሊሆን ይችላል ይሆናል። እንደዛ አይነት እይታ በመኖሩ ብዙ የፖለቲካ ኢሊት ከዛ አስተሳሰብ የመውጣትና የማደግ አድርጎ ራሱን እየቆጠረ ሲርቀው ቆይቷል። ስለዚህ በደካማ ካድሬዎች ክልሉ እንዲዘወርና ምናልባትም ጥገኛ እንዲሆን ለፈጠረው የህዋት የፖለቲካ ኢሊት ጥገኛ ሆኖ እንዲቆይ አድርጎታል። እሱ የተጠናከረች ኢትዮጵያ እንድትኖርና የተዳከመ አማራም የተዳከመች ኢትዮጵያ እንድትኖር አስተዋጽኦ አድርጓል ብዬ አስባለሁ። ስለዚህ ይህን መለወጥ ያስፈልጋል። የፖለቲካ አጠቃላይ ፌዴሬሽኑን አሬንጅመንቱን የመቀየር ያለ መቀየር የአማራ ፍላጎት ብቻ አይደለም። የአማራ ፍላጎት ብቻ አይደለም፣ የብዙ ኢትዮጵያ ፍላጎት ነው። ሊቀየር የሚችልም ደግሞ የሚችለውም በአማራ ስለፈለገ ብቻ አይደለም። ሌሎችንም የማስረዳትና የተሻለ ከዚህ የተሻለ ነገር ይገባናል ብሎ በመወትወት ሊቀየር የሚችል ነው። እስከዛው ግን የተጠናከረ ክልል መፍጠሩ ግን ለኢትዮጵያም ለራሱ ለአማራም መልካም ይመስለኛልና እሱን ማድረግ ተቀዳሚ ስራ ስለሚሆን እሱን ከማድረግ አንጻር የበለጠ ስራዎች ሊሰሩ ይገባል ብዬ ነው ማምነው። በተለይ አሁን ቅድም እንዳነሳሁት ወልቃይትና ራያ ቀደም ሲል ከነበሩበት የህወሓት አፈና አሁን ነፃው ነው። በአስተዳደር ደረጃ በጊዜው አስተዳደር በአማራ ክልል ስር መሆናቸውን የአማራ ክልል መንግስት እየገለጸ ነው። ይሄ በሁሉም ኢትዮጵያውያን ዘንድ መስማማት የተደረሰበት ወይም ደግሞ ይሁንታ ያገኘ ነው ወይ ብለን መጠየቅ ደግሞ ይኖርብናል። ያንን ስንጠይቅ አሁንም ገና ስራዎች የሚጠይቁና በዛ ደረጃ ስምምነት ያልተደረሰበት መሆኑን እናገኛለን። አሁን ዓለም አቀፍ ጫናው ማን ነው የሚመጣው? ከወሰንን ጉዳይ ጋር መሬትን አላግባብ እንደመያዝ ተደርጎ በመቆጠሩ ነው። ይህ በአግባቡ ካለማስረዳት የሚመነጭ ነው። አንደኛ የነበሩት የመከራ ጊዜያት ለአካባቢው ማህበረሰብ ምን አይነት ነበሩ ብሎ እሱን መዳሰስም እና ያንን ደግሞ ላልተገነዘቡ የማስገንዘብ ስራ አልተሰራም ብዬ አምናለሁ። ሌላው ቢቀር አሁን ዛሬ እንድናነሱ የፈለግኩት ሌላው ቢቀር በክልሉ መንግስት ደረጃ በክልሉ ምክር ቤትና በክልሉ ካቢኔ በአጠቃላይ በክልሉ መንግስት ሊሰሩ የሚገቡ ስራዎች ያልተሰሩ በርካታ ናቸው ብዬ አምናለሁ። ምንም እንኳ ቀደም ብዬ እንዳነሳሁት ጊዜ አስተዳደሩን በመመስረትና የክልሉ መንግስት በቅደም ተከተል የክልሉ መንግስት አሁን በተለይ በዚህ ሰዓት መስራት ያለበትም ትላቸውን ጉዳዮች ወደፊት አምጣቸው። ጥሩ። አሁን የክልሉ መንግስት ቢያንስ ራያና ወልቃይትን በተመለከተ የበጀት ጥያቄ ያነሱ ቆይቷል። አሁን የኢትዮጵያ መንግስት አጠቃላይ የ2014 በጀትን አጽድቋል። ሲያጸድቅ ወልቃይትና ራያ ጣፈንታቸው የት ጋር እንደሆነ አልተለየም። ወይም ደግሞ የነዚህ አካባቢዎች ድርሻ ወዴት እንደሄደ አልተለየም። በነባሩ እንደተሰራ እናምናለን። ያ ደግሞ በትግራይ ክልል ማለት ነው። ስለዚህ በጀት አልባዎች ናቸው።
በጀት አልቦች የሆኑት ደግሞ አንድም የክልሉ መንግስት ቢያንስ መዋቅር ባለመስራቱና ያንን መዋቅር አጽድቆ ተመጣጣኝ በጀትም እንዲኖራቸው ባለማድረጉ ነው። አሁን ባለው ሁኔታ ከወረዳዎች ተጣጣ በጀት ነው ለጊዜው አስተዳደሮች እንኳን የሚደርሰው። ከአጠቃላይ ከአማራ ክልል ወረዳዎች ተጣጣ ምን ማለት ነው? ባበረከቱት ልክ በጀት እየደረሳቸው አይደለም። ይሄንን ቢያንስ በክልሉ ምክር ቤት በጀትና መዋቅር ማሻሻያ አጽድቆ ባግባቡ መጠየቅ ይችላል ነበር የክልሉ መንግስት ይናል ያደረገው ማድረግ አለበት ይያምናለሁ። አሁን መስከረም ሲመጣ አዲስ የክልል ምክር ቤት ሲዋቀር የመጀመሪያ ቀዳሚ ስራውን ማድረግ ያለበት ይሄንን በተመለከተ ስለሆነ ነባሩ ምክር ቤት ሲሆንን ለመስራት ይቸገራሉ። አሁን አለቀ እስካሁን መስራት ነበረበት እሱ ነው። አሁን እስካሁን መስራት ሳይኖርበት አሁን ግን ደግሞ መስራት ያለበት ነገር እናንሳ ያልኩትም ለዚህ ነው። እስካሁን አሁን ይሄንን ማድረግ ነበረበት። አሁን እኮ የክልሉን በጀት የሚያጸድቀው እኮ ነባሩ ምክር ቤት ነው። አሁን የ2014 ነው በጀት አመት የሚያጸድቀው እሱ ነው። ይሄኛው የማጽደቅ መብት ካለው ደግሞ እነዚህኞች ተጨማሪ ክልሎች ደግሞ ይዘው ይመረመራሉ ማለት እኮ ነው። ስለዚህ ጊዜው ይሄን አሁን የክልሉ መንግስት የበጀቱን እንዳልኩ ስለማጽደቁ ገና አልሰማንም። የማጽደቂያ ጊዜ ሊኖር ይችላል። የአጠቃላይ ዛሬ ምንገኘው ሐምሌ ወር ላይ ነው አይደለም? ሰኔ 30 የበጀት መዝጊያ ነው። ኦልሞስት የክልል የምክር ቤቶች የስራ ጊዜ ያለቀ ወይም ደግሞ አልቋል። ከዛ አንፃር ነው ነገሮችን ያነሱ ያለው። ስለዚህ ከተቻለና ያ ክፍተት ካለ አሁንም ማድረግ ካልሆነ ግን አትሊስት መስከረም ላይ ይሄን ማድረግ ተቀዳሚ ተግባሩ መሆን አለበት ብያምናለሁ። አንደኛው ይሄ ነው። ሁለተኛው መከላከያ ሰራዊት በፌደራል መንግስቱ ውሳኔ ከትግራይ ክልል መውጣቱ የምታስተውሰው ነው። በለጠ ሲወጣ ስጋቱ ተቀርፎ ነው ለማለት ቸገራለሁ እኔ። ህወሓት አሁንም ከፍተኛ ስጋት ነው። የበፊት የነበረው ጥንካሬ የለም እንጂ አሁንም ስጋት ነው። ስለዚህ ስጋት ካለ ደግሞ በተለይ በስጋት ደረጃ ዋና የተጋረጠበት የወልቃይትና የራያ አካባቢ የአማራው ማህበረሰብ አሁንም መከላከያ ርቆት እንዲሄድ አያስፈልግም። በአካባቢው መኖርና የተሻለ ጥቅም የሚያዝ ህጋዊ ኃላፊነት ያለበትና እድሉ ያለው መከላከያ ሰራዊት በአካባቢው መኖር አለበት። ከአካባቢው ምንሻና ከአማራ ልዩ ኃይል በተጨማሪ ማለት ነው። ይሄንን ማረጋገጫ ማግኘት አለበት ማህበረሰቡ። አሁን አለ የለም የሚል ክርክር ውስጥ አንገባም። የአካባቢው ማህበረሰብ ግን ማረጋገጫ ማግኘት አለበት። ለምሳሌ ትንኮሶች አሉ። ራያ አካባቢ ያለው ሁኔታም ተስተውሶ መሆን ያካባቢ በጣም ብዙ ንጹሃን እንደተገደሉ ካሁን ሪፖርቶች ወጥተዋል። በተከዜ በኩልም ትንኮሳዎች አሉ። እናደርጋለን ገና ጦርነት እናደርጋለን በሚል በገፍ የህዋት ታጣቂዎች ወደ አካባቢዎች እየተንቀሳቀሱ ስለመሆናቸው ዓለም አቀፍ ሚዲያዎች ዘግቧል። ይሄንን ስጋት ይሄንን ተጨባጭ ስጋት በማስገንዘብ በአካባቢው መከላከያ ሰራዊት በአግባቡ ስጋቱን በሚመጥን ሁኔታ መቆየት እንዳለበትና ያንን ደግሞ መቆየት አለ መቆየቱን ማረጋገጫ ያካባቢው ማህበረሰብ እንዲያገኝ ማስቻል የክልሉ መንግስት ቀዳሚ ስራ ነው። ምን በማድረግ በመጠየቅና ከፌደራል መንግስቱ ጋር ስጋቱን በአግባቡ አስረድቶ ይሄ እንዲሆን በማድረግ ይሄ በትግራይ ክልል በኩል ያለው ነው። በሱዳን በኩልም ተመሳሳይ ነገር ነው ያለው። በሱዳን በኩልም እንዲሁን አንደኛ የህወሓት ታጣቂዎች ወደ ሱዳን ፈርጦ የነበሩት አሁንም በሽው የሚቆጠሩ ወደ ወልቃይት የመመለስ ፍላጎት እንዳላቸውና ከማከለውው የህዋት አመራር ጋር ግንኙነት በመፍጠር ይሄ ሊያረጉ እንደሚችሉ ተጨባጭ ስጋት ስለመኖራቸው አሁን ያለ መከፍ ቪዲዮዎች ምስክርነት አለ። ምን ማለት ነው? ይሄም ሙከራም ነበር አሁን በፊት ያነሳ ነው። መከላከያ የያዛቸውና የማረካቸው ሰዎችም እንደነበሩ ስለሚታወቅ ማለት ነው። ስለዚህ ተጨባጭ ነው። ከሱዳን መንግስት አጠቃላይ የሉዓላዊ ጉዳይ ባለፈ ማለት ነው እንዳማራ የሚጋረጠው ማለት ነው። ዘር ማጥፋት የፈጸሙ ኃይሎች ናቸው። ሲመለሱ ምን ሊያደርጉ እንደሚችሉም ተጨባጭ ነገር ነው። ዘር ማጥፋትን ለመከላከል ደግሞ የክልል ጸጥታ ኃይል ብቻ አይደለም ኃላፊነቱ፣ ዓለም አቀፍ ነው። አትሊስት የፌደራል መንግስቱ ይህን የመከላከል ኃላፊነት ስላለበት በዚህ ደረጃ ይህንን ማድረግ አለበት ብያምናለሁ። ሌላኛው በለጠ ከአማራ ክልል እንግዲህ በክልል ደረጃ ቀደም እንዳልኩት በጣም የተጠናከረ የክልል አመራር ከመፍጠር ባለፈ ዓለም አቀፍ ደረጃ የፌደራል መንግስቱ እንደ ሀገር ግንኙነት በመፍጠር የሚሰራቸው የዲፕሎማሲ ስራዎች እንዳሉና እንደተጠበቁ ሆኖ የክልሉ መንግስት የአማራ የፖለቲካ ኤሊቶችንና የአማራ ዲያስፖራን በማስተባበር በጎ ፈቃደኛ ሎቢስት ሆኖ እንዲሰራ ማስቻል ይሄ ብዙ ያልተሰራበት ይመስለኛል። በጣም የተጠናከረ የዲያስፖራ ኮሚኒቲ ነው ያለው አማራ። ነገር ግን እዚህ ግባም ይባል
ስራዎችን ሰርቷል ማለት አልደፍርም አሁን ባለው ሁኔታ በህወሓትና በአፍቃሪ ኦነጎች ተበልጦ ብዙ የተሳሳተ ትርክት ተይዞ ነው አሁን ዓለም አቀፍ ጫና ላይ እየመጣ ያለው ያማራ ልዩ ኃይል እንደ ውጪ ጣላት ወይም እንደ ውጪ ጦር ነው አሁን በዲፕሎማቲክ ኮሚኒቲ እየተነሳ ያለው ይሄንን በአግባቡ ካለማስረዳት የሚመነጭ ነው ሰልፎች መደረግ አለባቸው ሴናተሮችን መውጣት ያስፈልጋል የውጭ ጉዳይ መስሪያ ቤቱ ሁኔታውን በአግባቡ እንዲረዳ ስራዎችን መስራት በሚያስችል አቋም መንቀሳቀስ አለበት የዲያስፖራ ይሄንን የክልሉ መንግስት መደገፍና ማደራጀት ስራ ላይ ሊሰራ ይችላል ምናልባትም ይሄንን ሊያግዙ የሚችሉ ሰዎች ሊመድብ ይችላል ይሄ ከውጭ ጉዳይ መስሪያ ቤቱ ጋር በአሜሪካ ከሚገኙ ኢትዮጵያ ኤምባሲ ጋር በመተባበር ስራዎች ሊሰሩ ይችላሉ አስፈላጊ ከሆነ ደግሞ በክልሉ መንግስት ሎቢስቶች ራሱ ሊመደቡ ይችላሉ ሎቢስቶች ሊመደቡ ይችላሉ ነህዋት ሎቢስት እየቀጠሩ ነው ብዙ የተዛባ ስራ እየሰሩት ሀቅ ያለው የአማራ ህዝብ ይሄንን ማድረግ አለበት ሀቅ ያለው ላለፉት አመታት የተፈጸመበት ግፍ በወረቀት ደረጃ ተጽፎ በተደራጀ የፖለቲካ ኃይል እንደጠላት መቆጠሩ ይሄ ሁሉ ማስረጃ አለ ሀቅ አለ ይሄንን ሀቅ በአግባቡ ማስረዳት ያስፈልጋል ምናልባትም ደግሞ አሁን አንዳንድ ጊዜ እንግዲህ አማራው በኩል ነገሮችን ያውቃቸዋልና ስለዚህ ስለሚያውቃቸው የኛ መድከምና ማስረዳት ያን ያህል ዋጋ የለውም ብሎ የማመን ነገር የመዘናጋት ነገር ይታየኛል ሁሉ ጊዜም ያውቁታል ብሎ መዘናጋት ያስፈልግም ካወቁት ሳይሆን ደግመት ነግራቸዋል የማያውቁ ብዙዎች ደግሞ እንደሚኖሩ ግን መረዳትና ያንን ተጨባጭ ግንዛቤ ውስጥ መስራት ያስፈልጋል አሁን በእንደዚህ አይነት ሁኔታ የዲፕሎማሲ ጫናውን ለዘብ ማድረግ ይቻል ይሆናል የፌደራል መንግስቱን እንደማገዝ ይቆጠር ይሆናል ትልቁ አማራ ህዝብ በተሳሳተ ትርክት ተጎጂ ሲሆን በአገር ቤት በሆነው ብቻ አይደለም የዓለም አቀፉ ማህበረሰብ አማራን በተመለከተ የትንሻፈፈ እይታ እንዲኖረው እንደወራሪ እንዲታይ ያደረጉት የነ ኢንፋክት አሁን ማንሳት ያስፈልጋል የነ ሻቢያ አሁን ሻቢያ በመናላት አሁን አንጻራዊ ሁኔታ የይታ መስተካከል ያለ ይመስላል አማራን በተመለከተ እሱ መልካም የሚባል ሆኖ ግን ላለፉት በርካታ አመታት ግን ይሄንን ስራ ከህዋትና ከኦነግ አፍቃሪዎች በባሰ መናልባት ተሰርቷል እንዲሁም ከአሁን በፊት በከፍተኛ የዲፕሎማሲ ስራ ላይ ተሰማርቶ የነበሩ አንድ ኢትዮጵያዊ የአማራ ተወላጅ ስለ አማራ በጎ ታሪኮች የተጻፉትን በየላይብራሪው እንኳን ተማሪዎቹንም ወረቀቶችን እየቀደዱ ያወጡ ነበር እስከዚህ ድረስ ይደርሱ ነበር የህዋትና የሻቢያ ሰዎች እስከዚህ ድረስ ነው የተሰራው ስለዚህ በተሰራው ልክ አዲስ ትርክትና ወደ ሐቁ ለመመለስ የሚፈጀውን ጊዜና የሚጠይቀውን ጉልበት ሁሉ ወስዶ መስራት ያስፈልጋል ይሄንን በማድረግ ምናልባት አንጻራዊ የሆነ ለውጥ ለማምጣት ይቻል ይሆናል አዎ በላይ ምንድነው እንግዲህ ያው እንደምታውቀው በተለይ አሁን አማራ ክልል ያለው የፖለቲካ ሁኔታ አፈታጠሩ ይታወቃል የፖለቲካው አስተዳደሩ ይታወቃል በተለይ ኢህአዴግ በነበረበት ጊዜና ከዛ በፊት የነበረው የፖለቲካው ሁኔታና የፖለቲካው ዱ ያረዳድና ያቀም የችሎታ በዛ ውስጥ ያለ ሚና ያላቸው ሰዎች ሁኔታ አጠቃላይ ይታወቃል በተለይ የአማራ ፖለቲካ የሚባለው ደግሞ የክልሉ ፖለቲካ በተለይ የባዴን ፖለቲካ ብለን እንጠራው እንችላለን እንዳለፉት 30 አመታት በመጣበት መንገድ የባዴን ፖለቲካ ጸረ ምሁር ነው የሚባል ነገር አለ ምሁራኖች በማግለል ምሁራኖቹን የመደብ ጥላት በመለየት እና የመደብ ጥላቶቻችን ናቸው በማለት ባብዩታዊ የጥላቻ ክፍል ውስጥ በማስገባት ምሁራኑ በጥላቻ መደብ ውስጥ አስገብቶት የቆየውና የአማራ ፖለቲካ ምሁራኖቹ እንዲርቁት ከምሁራን የደረቀ እንዲሆን ፖለቲካው ወይ ደግሞ ከምሁራን ካረጋድ በታች ያሉ ሰዎች እጅ ውስጥ እንዲወድቅ ማድረጉ ምንም የሚካድ ነገር አይደለም ሁኔታው መስሎ ነው ያለው አሁን ከወትሮው በተለየ ሁኔታ የህልውና ስጋቱ በተጨባጭ አሁን ቀርቧል ወደ ህዝቡ ይሄን የህልውና ስጋት ለመቀልበስ ሁለት ስራዎች ያስፈልጋሉ አንተ ባልካቸው ወጥቶ አንደኛ ምሁራኖቹ አሁን ሙሉ በሙሉ በሚችሉት መሳተፍ አለባቸው በተደጋጋሚ እንደሚባለው የአማራ ህዝብ በወታደራዊ ሜዳ በወታደራዊ ውሎ በታሪክ ውስጥ የተመዘገበ ሽንፈት የለው ዓለም አቀፍ ሁኔታዎች የሚያሳዩትም እሱ ነው የካፒታሊዝም እና የጸረ ቅኝ ግዛት ኮሎኒያሊዝምን በመቀልበስም የባለም ተጠቃሽ ህዝብ ነው ከሩሽ ወንድም ኢትዮጵያን ጋር በመሆን በአንጻሩ ደግሞ የጠረምጴዛ
እና የቢሮክራሲ የፖለቲካ እና ዓለም አቀፍ የዲፕሎማሲ መንገዶች ላይ ግን አሁን ምንም እንደምንለው ይመጣ ያለው ይሄ ምንድነው ህዝቡ በተፈጠሩ ራሱን ለማስተበር ዝግጁ ህዝብ ነፃ ህዝብ ሆኖ ሳለ ፖለቲካዊ ውክልናው ላይ ያለውን እንትን መሳሳት ሙራኖቹም በምን ሁኔታ መድፈን አለባቸው ከዚህ ጋር ታይዞ አሁን የኢትዮጵያ ውስጥ ያለው አጠቃላይ ችግር ያንጃብሮ ችግር የበለጠው አማራ ላይ ቢሆንም ያው ቆስጣው የኃይል አሰላለፉ የመነጨመውን እንረዳለን ሌሎች ኢትዮጵያን አሁን ይህን ሁኔታ በመረዳት እና የኢትዮጵያን እንደ ሀገር ለማሻገር የአማራ ሚና ላይ ከነበራቸው የተሳሳተ ትርክ ወጥቶ በምን ሁኔታ መሰለፍ አለባቸው ለታስባል ጥሩ ሁለት ነገር በለጠ አንደኛው ቅያን ሆነ አንተ ካነሳው አንፃር የፖለቲካ የባህሪን ፖለቲካ ምን አይነት ባህሪ እንደነበረው የሚታወቅ ነው ተመልሶ አሁን ለአዲስ ማንሳትም ላይስፈልግ ይችላል አሁን የገጠመው የማራዝ ያለበት ሁኔታና ውስጣዊና ውጫዊ ሁኔታዎች ስታይ ግን የፓርቲ ፖለቲካን ድንበር መዘልበት ጊዜ ነው ስለዚህ የፓርቲ ፖለቲካው ላይ አሁን ያለውን ቅራኔና ውስንነት ለጊዜው መታቆይበት ጊዜ ያለው ለዛ ለጊዜው መታቆይበት ጊዜ ነው በትብብር መሰራበት ጊዜ ነው እንዳንድ የፖለቲካ ኃይል በጋራ መተነሳበት ጊዜ ነው ስለዚህ ያልካቸው ነገሮች እንዳሉ ሆኖ ምሁራንና የፖለቲካ ኃይሎች ቅራኔያቸውን ወደ ጎን ተተው ወይም ደግሞ አሰምብተው ዛሬ ላይ በጋራ የሚሰለፉበት ሁኔታ ስለመኖሩ ነው ያነሳን ያለ ነው ያንን በማድረግ የተሻለ ነገር መስራት ይቻላል ነው ቀደም ብዬ እንዳነሳሁት ወደ ጥያቄ ስመለስ ይሄ በአለም አቀፍ ሁኔታው ይሰራል ብለን ያነሳናቸው ነው በውስጥ ፖለቲካው ምናልባት ከነበረው አንጻራዊ መሻሻል አለ አሁን አማራን በተሻለ የመረዳት ሁኔታ ብዙ ኢትዮጵያውያን አሁን የተሻለ ይመስለኛል በተለይ ይሄ ህግ ማስከበር ይዞት የመጣው አንድ መልካም አጋጣሚ በጣም አንድ መልካም አጋጣሚ ነው በተደጋጋሚ ነገሩን ለማጤን ስሞክር በጣም ጥሩ ሆኖ ያገኘሁት ነገር መከላከያ ሰራዊቱን በተመለከተ ያማራ ህዝብ ያለው ትክክለኛ ምስል ወይም ደግሞ ትክክለኛ እይታ ጎልቶ ወጣበት ነው ካሁን በፊት መከላከያን በተመለከተ ህዋት የራሷ ተቋም አድርጋ የመቁጠርና ሌሎች ኢትዮጵያውያንም በዛ መልኩ እንዲያዩት መከላከያን እንደ ፓርቲ አገልጋይ ተጠቅማበት እንደቆየች ግልጽ ነው። ይሄ የሴኩሪቲ ሪፎርም ይደረጋል ሲባል መጠቅላይ ሚኒስትሩ መከላከያ ላይ ብዙ ኢንቨስተር አይ ዋቤት መጻፍ ተቀዶ ተጥሏል ብሏል ጠቅላይ ሚኒስትሩ ተቀዶ ተጥሏል ብሏል በተለይ አማራ ህዝብን በተመለከተ ያ የተሳሳተው ትርክት የመጨረሻው ጋርድ ተደርጎ ነው እንዲሳል ተፈልጎ የነበረው የህገ መንግስቱ የመጨረሻው ጋርድ የሚባለው ያ ነው ያ ህገ መንግስት የህዋት ማኒፌስቶ የተጫነው ህገ መንግስት መሆኑን አሁን በተሻለ መረዳት አለ ስቲል የህገ መንግስቱ ጠበቃ ነው የሚባለው መከላከያ ህገ መንግስት ግን እንደ መጽሐፍ ቅዱስ እንደ ቁርአን እንዳልሆነ አሁን መግባባቱ አለ ሊሻሻል የሚችል ዋናው ህዝብ የሚቀርምበት ነባራዊ ሁኔታ ላይ እንዳለን የመረዳት የአማራ ህዝብ ደግሞ ለመከላከያ ሰራዊቱ ያለውን አታይ በገሃድ ያወጣበት ነው አሁን ከትግራይ ክልል ሲመለስም ሆነ መጀመሪያ በነበረው ሂደት እንደምታስተውሱ በለጠ ቁስለኛ በማጣብ ሁሉ ነው የአማራ ህዝብ አልንታይነቱን የገለጸው ሂብ ካግባው የተመሰከረ ነው በራሳቸው በመኮንኖች ወታደራዊ መኮንኖች ሳይቀር ይሄ አንድ መልካም አጋጣሚ ነው መከላከያ ሰራዊት ደግሞ የሁሉም ኢትዮጵያውያን ተዋጽኦ ያለበት ነው አሁን ወደ ጥያቄ ለመምጣት ነው ይሄንን ሁሉ ማብራራው ምን ማለት ነው እነዚህ መከላከያ ሰራዊት አባላት በየቦታው ከየትኛውም የኢትዮጵያ ክፍል የተውጣጡ ስለሆኑ ወደ ቤተሰብ ጥያቄ ይሄዳሉ ነገ ከመከላከያ ሰራዊት ራሳቸው አገልግሎታቸውን ጨርሰው ሲመለሱ የሚኖሩት ጎጆ ቀልሰው ወደ ያካባቢው ነው የሚመለሱት ስለማራዝ በጎ ነገር የመናገር መልካም አጋጣሚ ፈጥሯል ይሄ አንዱ ጥሩ ነገር ነው በዚሁ ሁኔታ ደግሞ የዜና ሽፋኑ ራሱ የሚዲያ ቅኝቱ ራሱ ተቀይሯል የሚዲያ ቅኝቱ እንደምታዩ አሁን ይሄ ሁኔታ በፈጠረው አቋም መከላከያ ሰራዊት ስለ አማራ ህዝብ በሚናገረው የሚዲያ ሽፋን መላ ኢትዮጵያውያን አማራ ህዝብ ምን አይነት ህዝብ ነው የሚለው የበለጠ እንዲረዳ ያስቻለ ይመስለኛል ህዋት ከሰራችሁ አንፃር አብሮት ይኖር አይረዳው ማለት ሳይሆን በተለይ ፖለቲካሊ የተሰራውን ስራ ግን ሁላችንም የምናውቀው ስለሆነ ከዛ አንፃር አሁን ያንን በመቀልበስ ደረጃ በትልቁ የሀገሪቱ ተቋም በኩል የሚነገረው ነገር
በጎ አጣይን ዙ የሚመጣ ነው። ይሄ በጣም ጥሩ ጎኑ ነው። ሌላኛው ደጋግመን አንስተነው አልበለጠ የአንዳንድ ክልሎች አማራጮች የማራዝም በተመለከተ ሀቁን ፊት ለፊት በመናገር ብዙ ለታ እየዋሉ ነው። ይሄም ያስመሰግን ነው እንደ ሶማሌ ክልል ፕሬዝዳንት ሙስጠፋ አይነቶቹ ማለት ነው። የተሳሳተ ትርክት በህዋት በኩል አማራ ላይ ተነዝቷል። ትክክል አይደለም። አማራ እንዲህ አይነት ህዝብ ነው። ይሄ የፖለቲካ ፍላጎት ያላችሁ ኃይሎች የሰሩት ነው እንጂ ትክክለኛው ምስል ይሄ አይደለም በሚል ብዙ ስራ ተሰርቷል። ይሄ ትልቅ ስራ ነው፣ መልካም አጋጣሚ ነው። በሌላኛው መልኩ ደግሞ ስናየው ይሄ ሀቅ ስለሆነ መካድ የማይቻለው ከህወሓት ዘመን በተሻለ አሁን ላይ በፌደራል መንግስቱም ቢሆን የአማራ ድምጽ በተሻለ የሚደመጥበት በተሻለ ውሳኔ መስጠት የሚያስችል የፖለቲካ ቁመና ላይ የሚገኝበት መሆኑን አንዱ እሱ መልካም አጋጣሚ ነው ብዬ ነው ማስበው። ሌላኛው እንግዲህ በክልሉ መንግስት በኩል ቀደም ብዬ ያነሳሁት ችግር እንዳለ ሆኖ በአንጻራዊነት ደግሞ ከህወሓት ዘመን የሞግዚት አስተዳደር አሁን በተሻለ ስቲል ብዙ ስራዎች የሚቀሩ ሆኖ በተሻለ በነጻነት ክልሉን ለማስተዳደር የሚቻልበት ሁኔታ መፈጠሩም እንደ አንድ ድል ሊቆጠር ይችላል። ስለዚህ እነዚህ ሁኔታዎች የሀገር ቤቱንም አማራን በተመለከተ የተሳሳተውን ትርክት በመቀልበስ በኩል በጎ ሚና ይኖራቸዋል ብዬ ነው ማምነው። በለጠ መልካም በላይ እንግዲህ እንደተባለው አማራ ክልል በወቅታዊ ሁኔታዎች ላይ ዓለም አቀፍ ሀገራዊ እና ደግሞ በራስ በኩል መስራት አለባቸው ያልካቸውን ነገሮች አቅርበሃል። የምሁራኖቹ ሚና ላይ ግን አሁንም ተጨማሪ ነገር ማለት አለበት ጥያቄን አልመለስክልኝ። ጥሩ። የምሁራኑ ሚና ቅድም እንዳልኩት እንግዲህ አሁን ምሁራን ከዛ ፓርቲ ጋር ይድም ከዛ እንትን ጋር ይድም የሚለውን በጥቅሉ ለመመለስ ሞክሬያለሁ። በለጠ አሁን የፖለቲካ ልዩነት ወደ ጎን ተትቶ የጋራ ትልቁን ስጋት በመመከት በኩል በጋራ ምንቆምበት ነው ማለት የሞራን ተሳትፎ የሚጠይቅ ነው። ብዙዎቹ ያነሷቸው እንዲሁም የሞራን ተሳትፎ የሚጠይቁ ናቸው። በነገራችን ላይ ከዲፕሎማሲ ስራ ጋር በተገናኘ ያነሳነው ከትልልቅ መንግስታዊ ውሳኔዎች ጋር በተገናኘ ሞራን አብርክቷቸው ከፍ ያለ ነው የሚሆነው። ለምሳሌ በክልል ምክር ቤቶች ይወሰኑ ያልናቸው ነገሮች መጀመሪያ በሞራን ብዙ ስራ ተሰርቶባቸው ቢሄዱ ይመረጣል። የህግ ባለሙያዎች ብዙ ስራዎችን ብዙ አጣጮችን ሊያሳዩ ይችላሉ። ይህንን በማድረግ በኩል ሁሉም የበጎ ፍቃድ አምባሳደር በመሆን በኩል ቅድም ያነሳሁት ምሁራን በያለበት ሰነዶችን በማዘጋጀት ብዙ ስራ ሊሰሩ ይችላሉ። መዋቅር ውስጥ በመግባት ነው ብዙ ስራ መስራት አለባቸው። ለምሳሌ የአማራ ብሔራዊ ንቅናቄ ያብን ከብዙ የትምህርት ተቋማት ምሁራን በሚባሉ ደረጃ ብዙ ወጣት የፖለቲካ ሰዎችን አካቷል። ይሄ በጣም ጥሩ ነው። ይሄ የፈጠረው ግፊት እንደ ሪፕሊካ ሆኖ በአማራ ብልጽግና በኩል በዚህ ምርጫ የቀረቡት እጩዎች በግለሰብ ደረጃ ስታያቸው ብዙ ምሁራን የሚባሉ ናቸው። ስለዚህ ለውጦች አሉ። አሁን የፖለቲካ ስፔሱ ከብአዴን ዘመን በእጅጉ እየተለየ ነው። ብዙ የምሁራን የምንላቸው ሰዎች እየተቀላቀሉት ነው እና የአንድ ጊዜ ኦቨርናይት ስራ ስላልሆነ ደግሞ እንደዚህ አይነት ለውጦችን የማምጣት በሂደት አንዱ አንዱን እየሳበ ስራዎችን መስራት ይችላል። ያ በጥቅሉ ምናልባት ያ የተብላላ ነገር በየቦታውም በጎ ሚና ጫወታለው ያለ የገባው ኃይል መጨረሻ ላይ መዋቅራዊ ለውጦችን እንዲያመጣ ይጠበቃል። አሁን የነበረውን መዋቅር ዝም ብሎ እየጎተተ እንዲሄድ አይደለም የሚጠበቀው። ወይም ደግሞ ግለሰቦች ስለተቀየሩ አንዳንድ ምሁራን እንደ ፈርጥ ዘምዛም ስለገቡ ነገሮች ይለወጣሉ ማለት ስላልሆነ፣ በሂደት ግን ይሄ እየተብላላ መዋቅራዊ ለውጦችን እንዲያመጣ አሳሪ የሆኑ ህጎችን እንዲያሻሽል ይጠበቃል። ያንን ደግሞ በማድረግ ሂደት ውስጥ ቀደም ብያነሳሁትን አሁንም ድጋሚ አጽንኦት ለመስጠት ያንን በማድረግ ሂደት ውስጥ ቢያንስ በእጁ ያሉትን አማራ ክልል የሚባለው እንደ ኮር ስቴት ሆኖ ቢያንስ ራሱ ሊለውጣቸው የሚገቡና በአገር አቀፍ ደረጃ እንዲሻሻሉ የሚፈልጋቸውን ህጎች ከመደበኛው የህገ መንግስቱ ወይም የአሰራሩ አኳኋን እንደሚፈቅደው እንደየሁኔታው እየተጠኑ በክልሉ ምክር ቤት እየተወሰኑ እየተቀየሩ መሄድ አለባቸው። መጀመር አለበት ከራሱ ነው። አሁን ትልቁ ማስመር የምፈልገው በዛሬ ውይይት ራሱ ያልሰራውን ስራ ሌላው እንዲሰራለት መጠበቅ የለበትም። የክልል ምክር ቤት የሚሰራቸውን ስራዎች ወዝፎ ወይም ደግሞ እሱንን ጓዳ ውስጥ ወሽቆ በፌዴራሉ ደረጃ ሊሰሩ የሚችሉትን የመጠየቅ ሞራሉን ከየት ያገኘዋል? ራሱን ሪፎርም አድርጎ ራሱ ሊቀየራቸው የሚችሉትን ስራዎች እየሰራ
አጠቃላይ ደግሞ በአገር አቀፍ ደረጃ ያለው ምኞትና አስፓሬሽን ይዞ ቢቀርብ የተሻለ ለውጥ ማምጣት ይችላል። መልካም በላይ እንግዲህ ያው በዛሬው ውይይታችን በተለይ ሂሳብና ወራድባቸዋል የተባለው ያማራ ኤሊትና ያማራ ህዝብ የህሉና ጉዳይ ከመቼውም ጊዜ በላይ አስፈላጊ ከመቼውም ጊዜ በላይ መሰባሰብን የሚጠይቅ ጊዜ ስለሆነ ምሁራኖቹም በዚህ በኩል ሚናቸው መወጣት አለባቸው። ይሄ ህዝባዊ ጥሪ ነው መሆን ያለበት። በዚህ በኩል ስላቀረብክልን ዝርዝር ያለ ነገር በጣም እናመሰግናለን። እንግዲህ ከዚህ ጋር በተያያዘ የፌደራል መንግስቱ በተለይ የአማራ ክልል ካለበት ዘርፈ ብዙ ጫና አንጻር የበጀት የሰው ኃይል ልዩ ድጋፍ በማድረግ በኩልም ልዩ ግምት ይሰጣዋል ወይ ደግሞ በተለየ ሁኔታ ይመለከተዋል የሚል ግምት አለን። የፌደራል መንግስቱ በአማራ ክልል በህግ ማስከበር ዘመቻ ጀምሮ እስካሁን ድረስ ለከፈላቸው አጠቃላይ ሰብአዊም ቁሳዊም ዋጋ የክልሉ መንግስት ይሄን አስገምቶ ይሄንን ድልድሉን ግንዛቤ ውስጥ እንዲያስገባ እናሳስባለን። ከዛ ባሻገር እንግዲህ በተደጋጋሚ ሲባል እንደነበረው በተለይ አሁኑ በጀት ላይ የታየ ጉዳይ ነው። ብዙ ነገር የተባለበት አይደለም። አሁንም የአማራ ክልል በጀት በሚያሳዝን ሁኔታ ከታች ነው ያለው። ምናልባት በተደጋጋሚ የቀረበ ጉዳይ ነው። በኢትዮጵያ ውስጥ የአማራ ህዝብ ቁጥር ምን ያክል ነው? በአማራ ክልል ውስጥ ያለው ህዝብ ቁጥሩ ምን ያክል ነው? ከዚህ አንፃር ከህዝብና ቤቶች ቁጥር አንፃር መንግስት ይቅርታ የጠየቀበት ያልተቆጠረ ህዝብ አለ? አሁን አጠቃላይ የመሰረታዊ አገልግሎቶች ውጭ የሆነ ህዝብ አለ? ከበጀት ውጭ ላለፉት በተለይ ከሶስተኛው ህዝብና ቤት ቁጥር ጀምሮ ከዛ ውጭ የሆነ ህዝብ አለ? ይሄ ህዝብ ውስጥ አሁን ሁሉ ግምት ውስጥ ያልገባ መሆኑ እየታወቀና የበጀት ችግር ያለበት ክልል ላይ ደግሞ ተጨማሪ እንግዲህ ከአንድ ሚሊዮን ህዝብ በላይ ከወልቃይትና ከራያ የማንነት ጥያቄያቸውን ይዘው ወደዚህ ክልል ሲመጡ ይሄንን ከዛ እየተቀነሰ የሚሄድ መሆኑ የሚፈጥረው የበጀት ጫና አሁንም በዚህ ጊዜ ማስተካከያ ካልተሰጠበትና የድልድሉ ላይ አቋም ካልተወሰደ አሁንም የከፋ የበጀት ችግር ክልሉን እንዲፈትነው የሚችል መሆኑ በተለይ ከውጭ ሁኔታዎች አንፃር ተዳምሮ አሁን ሌላ ወጪዎችን የሚጠይቁ የህልውና ጥያቄዎች አሉ። አሁን የማካካሻ ባጀቱ ነው ብዙ ማንሳት ሳይሆን ለጦርነቱ የወጡ እሱን ነው ይያልኩ ያለው። ሌሎች ወጪዎችም ጠይቀዋል። አሁን ምናልባት የህዝብ ካለበት ህልውና አንፃር የትምህርት የጤና የውሃ የመንገድ የምትላቸው መሰረተ ልማት ችግሮች ቆመው ምናልባት ህልውናውን ለመከላከል ለሚያደርጋቸው አጠቃላይ ህዝባዊ እንቅስቃሴዎች ተጨማሪ በጀት ሊያስፈልግ ይችላል። በዚህ ውስጥ የፌደራል መንግስቱ ይህንን ግምት ውስጥ ማስገባት አለበት የሚል ጥሪ ማቅረብ እንፈልጋለን። ስለነበረን አጠቃላይ ውይይት አንተን አመሰግናለሁ። አድማጭ ተመልካቾቻችን፣ የዛሬው ውይይታችን ይህንን ይመስል ነበረ። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ።